ያለውን ሰው የሌለውን ሰው የሚረዳበት ሰዓት ላይ ነው። አብሶ አሁን አልሐምዱሊላ ብዙ ቦታ ላይ አሁን የተፈናቀሉ ሰዎች ይኖራሉ። አባታቸውቻቸውን በሞት ያጡ ሰዎች ይኖራሉ። እነዚህ ደሃ ልጆች የራስን ልጆች ለምሳሌ ራሱ እየተራበ ራሱ እየጠገበ ጎረቤት እርቦ ማደር፣ የእሱ ልጅ ለብሶ ደግሞ ጎረቤት ላይ አባቱ መሰዋት ለአገር ሆኖ አሁ ደግሞ ተፈናቅሎ ያጡ ልጆችን በመንከባከብ እነዚህ ልጆችን በመንከባከብ ከነሱ የቀሩ ሽማግሎች ከነዛ የቀሩት ሚስቶቻቸውን በተለያዩ ሁኔታዎችን በማገዝ ብናሳልፍ መላው ኢትዮጵያ ላይ ማለት ነው። መላው ኢትዮጵያ ላይ የኢድል አረፋ እንኳን አደረሳቸው አደረሰን ማለት እወዳለሁ። ያው በጦርነት ምክንያት ያጡ እናቶችና አባቶች ያጡ ልጆች አሉ። ከነሱ ጋር አብረን እንድናሳልፍ እንመኛለን። በመላው ኢትዮጵያ ላይ ያለው ችግር ቀጣይ ዓመት ይተዋል ብዬ አምናለሁ። እንኳን አደረሰን አደረሰን ይላል። ደግሞ ያው ጎረቤቶቻችን ማንኛውም ሃይማኖት ተከታይ ቢሆንም የእነሱን ሃይማኖት እንድናከብርና የእነሱን ሁኔታ እንድናከብር ዲናችን ያስገድደናል፣ ኢስላም ማለት ነው። ምክንያቱም አንድ የአገርነት ግዴታ አለብን፣ ሁለተኛ ደግሞ የጉርብትና ሀቅ አለብን። ስለዚህ እነዚህ ሀቆቻችንን ተወጥተን የተፈናቀሉ ሰዎችንም አባቶቻቸውን እናቶቻቸውን ደግሞ በተለያዩ አይነት ምክንያት ያጡ ሰዎችን ድሃዎችን በመንከባከብ እናስተላለፍ። ደስታችንን በጋራ እናርገው እናካፍል።